በሰማያት የምትኖር ኃያል አምላካችን ቅዱስ እግዚአብሔር ሆይ ክብርና ምስጋና ለአንተ ይሁን። ቸርነትና ምሕረትም ለዘላለም ነው። በጎነትም ፍቅርህም ርኅራኄህም ለዘላለም ነው። እግዚአብሔር ሆይ ቃልህ ለዘላለም ነው። በቃልህ ጉልበታም፣ በኃይልህ ታላቅ፣ በስልጣንህ ታላቅ፣ በምክርህ ድንቅ፣ በፍቅርህ ጥልቅ ቸር የሆንክ አምላካችን ሆይ እናመሰግንሃለን። እግዚአብሔር ሆይ በዘላለም ፍቅር ወደህናል። በማይሻር በማይለወጥ በማይቀንስ በማይደበዝዝ ፍቅር ወደህናል። እግዚአብሔር አምላክ ሆይ አጥብቀህናል። እግዚአብሔር አምላክ ሆይ ልጆች አድርገህናል። እግዚአብሔር አምላክ ሆይ ወደህናል፣ አክብረህናል። ውርደታችንን አስወግደህልናል። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የእኛም መተላለፍ የእኛም በደል የእኛን ኃጢአት ሁሉ በራሱ ላይ አኖረ። እርሱም በመስቀል ላይ ተሰቅሎ በደላችንና ኃጢአታችንን አሮጌ ማንነታችንና ከአዳም የወረስነውን እርግማን እርሱ ጻድቅ፣ እውነተኛ፣ ኃጢአት የሌለበት ሁለተኛ አዳም ሆኖ ዳግም ወለደን። በደሙ በስቃዩ በግርፋቱ በእንባው በመወጋቱ አምጦ ተጨንቆ ወለደን። ይህ ታላቅ ፍቅር ከየትም አይገኝም። አምላካችን ቅዱስ እግዚአብሔር ግን አንድያ ልጅን እስከ መስጠት እንዲህ ወደድከን። እግዚአብሔር ይህ ታላቅ ፍቅር ለማንም የለውም። አምላኬ ሆይ ፍቅርህ እጅግ አስደናቂ ነው፣ አስገራሚ ነው። አምላኬ በቃል የሚወራ አይደለም። እግዚአብሔር አምላኬ ሆይ በሕይወታችን በዘመናችን ሁሉ እግዚአብሔር አምላኬ ሆይ ይህን ታላቅ ፍቅር እግዚአብሔር ሆይ እንድንኖርበት እንድንመላለስበት እንዳዘዝከን እግዚአብሔር ሆይ እንደ ቃልህ እንድንኖር እርዳን። በቅዱስ ቃልህም እግዚአብሔር አምላኬ ሆይ በሐዋርያት እግዚአብሔር አምላኬ ሆይ ከእናንተ ጥበበኛ አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ በየዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናት፣ አድመኝነት ባሉበት ስፍራ በዚያ ሁከት፣ ክፉ ሥራ ሁሉ አሉና። ላይኛው ጥበብ ግን በመጀመሪያ ንጽሕናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። እግዚአብሔር አምላክ ሆይ የተቀበልነው ገር መንፈስ፣ ቅን መንፈስ፣ እውነተኛ መንፈስ፣ ታራቂ መንፈስ፣ ንጹሕ መንፈስ፣ እሺ ባይ፣ ምሕረት አድራጊ፣ በጎ ፍሬ ሁሉ የሞላበት፣ ጥርጥር የሌለበት፣ ግብዝነት የሌለበት ከሰማይ የሆነ ጥበብ ከክርስቶስ የሆነ ጥበብ ተቀብለናል። በዚህ ጥበብ እግዚአብሔር አምላኬ በቃል ሳይሆን በተግባር እንድንኖር እግዚአብሔር አምላኬ እርዳን። አምላኬ በመልካም አኗኗራችን ሕይወታችን እንዲገለጥ እግዚአብሔር አምላኬ ሆይ በእምነት ብቻ ሳይሆን በስራ እግዚአብሔር ሆይ የተገለጠ ሕይወትን እንድንኖር እግዚአብሔር ሆይ ማስተዋልን ስጠን። እንደ ክርስቶስ በጎ ወታደር ሁን ተብሎ እንደተጻፈ ጌታ ሆይ በጎ ወታደር ሆነን ኃጢአትን የምናሸንፍ፣ አመፃን የምንንቅ፣ ክፋትን የምንንቅ በተቀበልነው በእውነተኛ በታራቂ በገር በትሁት ማንነትና መንፈስ ሁሉን ድል የምንነሳ በጎ ወታደር፣ ኃጢአትን ድል የምንነሳ በጎ ወታደር፣ ምኞትን ዓለምንና የሥጋን ፍላጎት ሁሉ ድል የምንነሳ በጎ ወታደር፣ በመልካም አኗኗር በሕይወት በክርስቶስ ፍቅር በእርስ በርስ መስማማት መግባባት እግዚአብሔር አምላኬ ሆይ በሕይወት በተገለጠ እግዚአብሔር በሥራ በተገለጠ እግዚአብሔር አምላኬ በጎ ወታደር በመሆን ዓለምን፣ ምኞትን፣ ሁኔታን ሁሉ የምንነሳበትን አቅም በኢየሱስ ክርስቶስም እንድታበዛለን እንድታትረፈርፍልን እግዚአብሔር ሆይ ጸልያለን። ማስተዋል የሌለው ሕዝብ ይገለበጣል ተብሎ እንደተጻፈ እግዚአብሔር ሆይ ማስተዋልን አብዛልን። አምላኬ ሆይ ማስተዋል እግዚአብሔር አምላክ ይጋርዳል፣ ጥንቃቄ ይጠብቃል ተብሎ እንደተጻፈ በማስተዋል እግዚአብሔር አምላክ ከክፉ ሁሉ ተጠንቅቀን እግዚአብሔር አምላክ ከጠማማ ነገር ሁሉ ርቀን
እግዚአብሔር አምላኬ መራርነትን ሁሉ ትተን በበጎነት፣ በርህራሄ፣ በፍቅር፣ በቸርነት፣ በገርነት እንድንኖር እንድንመላለስ እግዚአብሔር አምላክ ሆይ እንደተጠራ ነው እንድንኖር በኢየሱስ ስም እርዳን። አምላካችን ሆይ እርዳን። አምላካችን ሆይ ደግፈን። በልባችን ምንም አይነት ክፉ ዘራ ጠላት ዲያብሎስ ልባህን ጠብቅ፣ የህይወት መውጫ እሱ ነው፣ የህይወት መግቢያ እሱ ነው፣ ልብህን አጥብቀህ ጠብቅ ተብሎ እንደተጻፈ የቀናውን መንፈስ በውስጤ አድስ፣ ንጹሕ ልብን ፍጠርልኝ ተብሎ እንደተጻፈ ጌታ ሆይ ልባችን በኢየሱስ ክርስቶስ መንፈስ የተጠበቀ ይሁን። በቃልህ የተጠበቀ ይሁን። በእውነት መንፈስ የተጠበቀ ይሁን። በቅድስና መንፈስ የተጠበቀ ይሁን። እግዚአብሔር አምላኬው በተቀበልነው በኃይል በልጅነት ስልጣን የተጠበቀ ይሁን። ክፉ ዘር እንዳይዘራ የተጋረደ ይሁን። እግዚአብሔር ሆይ በልባችን አንተ ንገስብን። ቃልህ ይንገስበት በልባችን። ፍቅር ይንገስበት በልባችን። ፈቃድህ ሐሳብህ ይንገስበት በልባችን። በጎ ህሊናን ፍጠርልን አምላካችን ሆይ የተዘራ ማንኛውም ክፉ ዘር ቢኖር በልባችን በአእምሮአችን፣ እንክርዳድ ቢኖር በልባችን በአእምሮአችን በኢየሱስ ክርስቶስ ስም ይነቀል። ጥላቻ ቢሆን፣ መራርነት ቢሆን፣ እግዚአብሔር አምላክ ክፉ ቅንዓት ቢሆን፣ እግዚአብሔር አምላክ ስንፍና ቢሆን፣ እግዚአብሔር አምላክ ማንኛውም አንተ የማትከብርበት የሥጋ ሥራ የሆነ ነገር ሁሉ ከዓለም ከሰይጣንና ከክፉም የተዘራ ክፉ ዘር በልባችን በአእምሮአችን በሕይወታችን ቢኖር በጌታ በኢየሱስ ክርስቶስ ስም ይነቀል። በጌታ በኢየሱስ ስም ይነቀል። መልካም የክርስቶስ እርሻ እንደሆንን እግዚአብሔር መልካምን ፍሬ እንድናፈራ እንደተጠራን 30 60 መቶ እንድናፈራ እንደተጠራን የእውነት የሕይወት ቃል እንደተዘራብን መልካምን ፍሬ እንድናበቅል ፍሬያችንም ዘለላው እንዲበዛ በጌታ በኢየሱስ ክርስቶስ ስም ኃይልን፣ ጸጋን፣ ማስተዋልን፣ ጥበብን ስጠን። በሰማነው ቃል እንድንጸና እንድንቆም እርዳን። ባወቅነው እውቀት እንድንኖር እንድንጸድቅ በጽድቅ እንድንመላለስ እግዚአብሔር ሆይ እርዳን። አምላካችን ሆይ እንደ ሰነፎች ተላላዎች እግዚአብሔር አምላኬ በማየት እንዳንመላለስ እንዳንዘናጋ ሁሉ ጊዜም መንፈሳዊ ትጥቆቻችንን ታጥቀን እግዚአብሔር አምላኬ የመንፈስ የራስ ቁርን የወገብ መታጠቂያን የወንጌልንም ጫማ እግዚአብሔር አምላኬ የእውነትን መታጠቂያ ታጥቀን እግዚአብሔር አምላኬ ልቦናችንን ወገብ ታጥቀን በንቃት እግዚአብሔር አምላኬ ዘመኑን በሚዋጅ ሕይወትና ኑሮ እንድንኖር እግዚአብሔር ሆይ እርዳን። እግዚአብሔር ሆይ እርዳን። እኛ አቅም የለንም፣ ደካሞች ነን። የጸሎት ኃይል ይብዛብን። የመልጃ መንፈስ፣ የሚቃትት መንፈስ፣ የማይተኛ የነቃ የታጠቀ መንፈስ በጌታ በኢየሱስ ስም አድለን። እግዚአብሔር አምላኬ ሆይ እርዳን። እያንዳንዳችን ላይ የምትመለከተው ደካማነት ይወገድ በኢየሱስ ስም። ኃይላችን ይታደስ፣ እንደ ንስር አቅማችን ይታደስ፣ እንደ ዋልያ እግሮቻችን ይጠንክሩ ይበርቱ። እንደ እርግብ የዋህ እንደ እባብ ብልህ ተብሎ እንደጻፈ በብልህነት በየዋህነት እንድንመላለስ እርዳን። ሞኝነት፣ ስንፍና ከእኛ በኢየሱስ ክርስቶስ ስም ይራቅ። ጊዜያችንን፣ ሕይወታችንን፣ ኑሯችንን ሁሉ አንተ ተረከብ። አንተ እርዳን፣ ደግፈን። ስለ ሁሉ እናመሰግናለን። በተወደደው ልጅህ በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን።